በጋማ ዞን ሰላም በር 157 የምርጫ ጣቢያ የሚገኙ መራጮች ከጠዋቱ 12 ሰዓት ጀምሮ ድምፅ በመስጠት ላይ መሆናቸው ተመላክቷል ድምፃቸውን ሲሰጡ አግኝተን ካነጋገር ናቸው መካከል የጋማ ዞን ምክር ቤት ዋና አፈ ጉባኤ ወይዘሪት አለሚቱ ዮሴፍ ህዝቡም በሌሊት ወጥቶ ያለ ማንም ጫና ድምፅ መስጠቱ የዴሞክራሲ ማሳያ እንደሆነ ገልጸው የተጀመረው ሰላማዊ የድምፅ አሰጣጥ እንቅስቃሴ እስከ ፍጻሜው ድረስ መዝለቅ አለበት ብለዋል የደቡብ ክልል ሴቶችና አጻናት ቢሮ ምክትል ኃላፊ ወይዘሪት ኩሪፓቸው ታንቱም ህገ መንግስቱ ካጎናጸፈን የዲሞክራሲ መብቶች መካከል የመምረጥ መብት አንዱ በመሆኑ በዋነኝነት ለሴቶች የሚሰጠው ፋይዳ እጅጉን የጎላ በመሆኑ እኔም የተሰጠኝን መብት ተጠቅሜ ድምፅ መስጠት በመቻሌ ደስተኛ ነኝ ብለዋል ከወረዳው ነዋሪዎች መካከል አቶ አበበ አርሻ ና ዘካርያስ ዮሴፍ በጋራ በሰጡት አስተያየት የምርጫ ካርድ በወሰዱበት ጣቢያ ተገኝተው ድምፃቸው መስጠታቸው ገልጸው ግልጽ ሂደቱም እጅግ ሰላማዊ መሆኑ ተናግረዋል የሰላም በር ህዝበ ውሳኔ ማስተባበሪያ ማዕከል ሀላፊ አቶ እሸቱ እርኮ በማዕከሉም 133799 የምርጫ ካርድ የወሰዱ መራጮች በ157 የምርጫ ጣቢያዎች ድምፅ በመስጠት ላይ መሆናቸውን ጠቁመው እስካሁን ድረስ ባለው የድምፅ አሰጣት ሂደት በሰላማዊ ሁኔታ መቀጠሉን ገልጸዋል ዘጋቢያችን ነግሰው በቀለ ከ 0 ምንጭ ጣቢያችን እንደዘገበው